በህዝብ ባለው ለምን እንደጠየቃችሁኝ የማይገባኝም በገፍ ሰው አስገብተን የማንም የሚባል ወይዞ ያንደኛንም ጦርነት ላይ ሁሉም ይጠቀምበት የነበረ ነው። በገፍ ሰው ታስገባና ሚያልቆ አልቆ ተኩስ ለማባከን ሲባል ሰው ተኩስ ለማባከን ሲባል ሰው ምታባከንበት ውጊያ ነበር። በገፍ ሰው አስገብተን የማንም የሚባል ወይዞ ያንደኛንም ጦርነት ላይ ሁሉም ይጠቀምበት የነበረ ነው። በገፍ ሰው ታስገባና ሚያልቆ አልቆ ተኩስ ለማባከን ሲባል ሰው ተኩስ ለማባከን ሲባል ሰው ምታባከንበት ውጊያ ነበር።